ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በ10 ደቂቃ ውስጥ የሚደርስ ለቁርስና ለምግብስም የሚሆን በጣም ቆንጆ ጥቅልሌ ፓስታ ያሰራር በሁለት አይነት መንገድ ይዤላችሁ ቀርበያለሁ። አብራችሁን ቆዩ። በጉርጓዳ ሳህን ውስጥ 3 ኩባያ ዱቄት አድርጌያለሁ። ዱቄቱ ላይ አንድ ሹርባ ማንኪያ ሰሊጥ አደርጋለሁ። በሰሊጡ ፋንታ ጥቁር አዝሙድ መጠቀም እንችላለን። ግማሽ ኩባያ ስኳር አደርጋለሁ። አንድ ሹርባ ማንኪያ ቤኪንግ ፓውደር ውስጥ ያለው አንድ ሹርባ ማንኪያን የሚያህለው አልቋል። ሁሉንም ገለብጣለሁ። ሰሊጡ ሙሉ ለሙሉ እንዲዳረስልኝ በሹካ ያቀላቀልኩ አዋህዳቸዋለሁ። አንድ ሻይ ማንኪያ ቫኒላ ለቴስት አደርጋለሁ። አንድ ሹርባ ማንኪያ ዘይትና አንድ ኩባያ ለብ ያለ ውሃ አድርጌ እሽት አድርጌ አብኩቼው መለሳለሁ። ሊጡን እሽት አድርጌ አብኩቻለሁ። ቤኪንግ ፓውደር ስለተጠቀምኩ ኩፍ እስኪል መጠበቅ አያስፈልገኝም። ቅርጽ ሰጥቼ ወደ መጥበሱ ሄዳለሁ። ከዛ በፊት ግን በጉርጓዳ ሳህን ውስጥ 2 የሾርባ ማንኪያ ስኳርና ግማሽ የሾርባ ማንኪያ ቀረፋ ዱቄት አድርግና አዋህጄ አዘጋጃቸዋለሁ። አብኩቼ አዘጋጀሁት ሊጥ ሁለት ቦታ ኩል ከፍዬ የመጀመሪያውን ግማሹን ዳምጬ በዚህ መልኩ ቆራርጬ እየጠቀለልኩ ቅርጽ ሰጥቼ አዘጋጀዋለሁ። ድስት ውስጥ ዘይት አድርጌ ዘይቱ ሞቆልኛል። ጠቅልዬ ያዘጋጀዋቸው ሊጦች አንድ ባንድ ያስገባው እጠብሳቸዋለሁ። ፓስቲዎቹን ያወጣው የስኳርና የቀረፋ ውህድ ውስጥ ያደረኩ ሙሉ ለሙሉ በውህዱ ሸፍናቸዋለሁ። ከዛ ቀጥታ ፔፐር ታውል ላይ ነው ማስቀምጣቸው። የቀረ ግማሹንም ያወጣው ፔፐር ታውል ላይ አድርጌዋለሁ የቀረ ዘይት ካለው እንዲወጣ። ፓስቲዎቹን በዚህ መልኩ በሁለት አይነት መንገድ አዘጋጅቻቸዋለሁ። ቀረፋ ለማይፈልግ ቀረፋ የሌለውን ይመገባል ማለት ነው። ለልጆችም ለአዋቂም በጣም ቆንጆ ነው። ሰርታችሁ ሞክሩት። ለሻይ ለቡና በወተትም በጣም ቆንጆ ነው። ሞክሩት፣ ትወዱታላችሁ። አሰራሩን ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አስተያየት ጥያቄ ካላችሁ መቀበላለሁ። አመሰግናለሁ። ደህና ሁኑ።